الله لا إله إلا الله لا إله إلا الله محمد رسول الله لا إله إلا الله لا إله إلا الله لا إله إلا الله محمد رسول الله لا إله إلا الله محمد رسول الله لا إله إلا الله لا إله إلا الله لا إله إلا الله محمد رسول الله لا إله إلا الله لا إله إلا الله لا إله إلا الله بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم እንግዲህ አሁን ላይ የምንገኘው በኪምሲ ከተማ መምህራን ኮሌጅ አካባቢ ነው ሙፍቲ ዳውድ የበጎ አድራጎት ማህበር ዛሬ ላይ ትልቅ የሆነ የክረምት ኮርስ ምረቃን አለው ለአራተኛ ዙር የምናደርገው የምረቃን ፕሮግራም ነው ይሄንን ፕሮግራም እንግዲህ ወደ ፕሮግራሙ እየገባን ስለሆነ ያለውን ነገር ገለጻ ለማድረግ ወዳለው ፕሮግራማችን እንግዲህ ዛሬ ላይ ደማቅ የሆነ ፕሮግራም መሆኑን እየገለጽኩኝ ይሄንን ፕሮግራም ልናዘጋጅበት የቻልንበት ምክንያት ትልቁ አላማችን ተማሪዎች ለእረፍት ያው ማሳለፊያ ቦታ ስለሚያጡ አልባሌ ቦታ ላይ እንዳይውሉ በሚል የክረምት ኮርስን ወይም ለቀጣይ የሚጠቅማቸውን የቅራት እንትን ያው በክረምቱ በሁለት ወር መነሳሻ እንዲሆናቸው ያችን በመቅሰም ያው ለቀጣይ ተነሳስተው ወደ ዲናቸው ትምህርትም የበለጠ ገብተው ዲናቸው እንዲማሩ በማሰብ ነው ከጎናችን የነበራችሁ ወንድም እህቶች ጀዛኩሙላሁ ኸይረን እናላለን አላህ ይጀምርላችሁ በቀጣይም በመናደርገው ፕሮጀክት ላይ ከጎናችን እንድትቆሙ የሚል ጥሪያችንን እናስተላልፋለን ላ ኢላሀ ኢላላሁ ላ ኢላሀ ኢላላሁ ላ ኢላሀ ኢላላሁ ሙሐመዱ ረሱሉላህ ላ ኢላሀ ኢላላሁ ላ ኢላሀ ኢላላሁ ላ ኢላሀ ኢላላሁ ሙሐመዱ ረሱሉላህ ላ ኢላሀ ኢላላሁ ላ ኢላሀ ኢላላሁ ላ ኢላሀ ኢላላሁ ሙሐመዱ ረሱሉላህ لا اله الا الله لا اله الا الله لا اله الا الله محمد رسول الله كبرن لا اله الا الله لا اله الا الله لا اله الا الله محمد رسول الله نمرى والتجد فاجرا لي تكبير عن سنه سمنوتي الله اكبر الله اكبر السيد جورج لا اله الا الله لا اله الا الله لا اله الا الله محمد رسول الله لا اله الا الله لا اله الا الله لا اله الا الله محمد رسول الله كبرن لا اله الا الله لا اله الا الله لا اله الا الله محمد رسول الله لا اله الا الله لا اله الا الله لا اله الا الله محمد رسول الله لا اله الا الله لا اله الا الله لا اله الا الله محمد رسول الله الله اكبر كذي بمقتل انغدي علماءوچ دعاتوچ የተመረቀ ወይም የተማሪ ወላጆችና ተጋባዥ እንግዶች እዚህ ቦታ ላይ ለዚህ ፕሮግራም ልምቀት የመጣችሁ ወንድም እህቶች በሙሉ እንኳን ለአራተኛ ዙር የተማሪዎች የክረምት ተማሪዎች የምረቃ በዓል በሰላም መጣችሁ ለማለት ወዳለሁ በመቀጠል ፕሮግራማችን የሚሆነው ያው እንደሚታወቀው ለአራተኛ ዙር ነው ሙፍቲ ዳውድ የክረምት ተማሪዎችን ያስመረቀ ያለው ከዚህም በተለየ ብዙ ስራዎች እየሰራ ያለ የልማትና የእርዳታ ድርጅት ነው ሙፍቲ ዳውድ እንግዲህ የዛሬውን ፕሮግራም ሁሌም እንደምናደርገው በቁርአን የምንከፍተው ይሆናል فإن تطيعوا يؤتكم
عليما وأخرى لم تقدروا عليها قد أحاط الله بها وكان الله على كل شيء قديرا ولو قاتلكم الذين كفروا لولوا الأدبار ثم لا يجدون وليا ولا نصيرا سنة الله التي قد خلت من قبل ولن تجد لسنة الله تبديلا. السلام عليكم ورحمة الله وبركاته. وعليكم السلام ورحمة الله وبركاته. الله أكبر. الله أكبر. كتب مكتل جمعية مفتي داود الخيرية يتلايو يخير سراوچن عندما سراول لاچن من ناوكالن ከነዚህ ስራዎች ደግሞ አይታሞችን በማገዝና በተለያየ ጊዜ በዒድና በአረፋ በረመዳን እንዲሁም የትምርት ሰዓት በደረሰ ጊዜ በማገዝ ብዙ ከባባድና ትላልቅ ስራዎችን እየሰራ ያለ ድርጅት ነው። ለዚህም ያው ሊበረታታ ይገባል። የሄኛው የዛሬው የመርቃም ፕሮግራም ሙፍቲ ዳውድ ከሚሰራቸው ስራዎች የክረምት የተማሪዎች የትምርት መስጠት ፕሮግራም ነው። አሁን ይሄንን በተመለከተ አጠቃላይ የሙፍቲ ዳውድን እንቅስቃሴ በተመለከተ የድርጅቱ ዋና ፕሬዝዳንት ኡስታዝ ኑሩ ዓሊ ያላቸውን ሐሳብ ያካፍሉናል። ቢላሂ ረቢል ዓለሚን ወልዓቂበቱ ሊልሙተቂን ወላ ዑድዋነ ኢላ ዓለ ዛሊሚን ወአሽሃዱ አላ ኢላሃ ኢላላሁ ወህደሁ ላ ሸሪከ ለህ وأشهد أن محمدًا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. وبعد، أيها المشاهدون الكرام، أحييكم بتحية الإسلام وبتحية أهل دار السلام، تحيتهم يوم يلقونه سلام. أقول لكم سلام الله عليكم ورحمته وبركاته. በመጀመሪያ ከሁሉም በፊት አልሐምዱሊላህ ረቢል ዓለሚን አላህን ለናመሰግን ወዳለሁኝ። ሁላችንም አልሐምዱሊላህ ረቢል ዓለሚን እንበል። በመቀጠልም እንግዲህ ጥሪ ያደረግንላችሁ እንግዶቻችን በጠቅላላ የኦሮሞ ብሔረሰብ ዞን እስልምና ጉዳይ ምክር ቤት አባላቶች፣ የተከበራችሁ የኬሚሴ ከተማ እስልምና ጉዳይ ምክር ቤት አባላቶች፣ የአገር ሽማግሌዎቻችን፣ ዑለሞቻችን፣ እንደዚሁም የወላጆች የተማሪ ወላጆች፣ እናትም አባትም የሆናችሁ ይህንን ፕሮግራም ለመታደም ለመካፈል የመጣችሁ አጠቃላይ እንግዶቻችን፣ ጥሪያችንን አክብራችሁ እዚህ ቦታ ላይ ስለተገኛችሁልን በሙፍቲ ዳውድ የበጎ አድራጎት ድርጅት ስም ከልብ ለማመስገን ወዳለሁ። ጀዛኩሙላሁ ኸይረን፣ አላህ ጀዛችሁን ይመንዳችሁ እላለሁ። ይህ ፕሮግራም ዛሬ ላይ ሙፍቲ ዳውድ የበጎ አድራጎት ድርጅት ሲያዘጋጅ፣ እንደሚታወቀው ሙፍቲ ዳውድ የበጎ አድራጎት ድርጅት ከተቋቋምን ትንሽ ቆይቷል። ሁላችሁም የምንታውቁት ነው። ከተቋቋምን በኋላ የተለያዩ ዘርፈ ብዙ የሆኑ ስራዎችን በመስራት ላይ ነው የምንገኘው። የምንሰራቸውን ሁሉ ለመጥቀስም ሰዓት ባይበቃኝም ዛሬ ላይ በእናንተ ፊት እያያችሁት ያለውን ሁሌ ክረምት ላይ ተማሪዎች የተለያዩ ቦታዎች እንዳይውሉ ቂርአት ላይ እንዲያሳልፉ ለቂርአት መነሳሻ መጀመሪያ እንዲሆናቸው በሚል የክረምት ኮርስ በየአመቱ እንሰጣለን። ዛሬ አራተኛ ዙር ነው። ምናልባት ባነር ላይ ስታዩት ሶስተኛ የሚለው ያው ከስተት ነው። አራተኛ ዙር ነው ዛሬ ላይ ማስመረቃችን። አልሐምዱሊላህ ረቢል ዓለሚን አራቱንም አመት ባሰብነው እቅድ መሰረት አላህ እያሳካልን ነው። እሱን እንግዲህ ለአላህ ትልቅ ምስጋና አለን። ከጎናችን
የተለያዩ ወንድሞች እህቶችም አብሽሩ የሚሉን የሚደግፉን በዚህ ፕሮግራም ላይ በዚህ ፕሮጀክት ላይ ብቻ ሳይሆን በተለያዩ ፕሮጀክት ላይ ከጎናችሁ ነን፣ በገንዘብም በሀሳብም አለንላችሁ የሚሉ በሀገር ውስጥም ከአገር ውጭም ያሉ ወንድም እህቶችን ከልብ በጀማው በማህበር በድርጅቱ ስም ላመሰግን ወዳለሁኝ። አላህ ያደረጋችሁልን ትብብር በሙሉ አላህ ይተካላችሁ፣ አላህ ይክፈላችሁ ለማለት ወዳለሁ። እንግዲህ የክረምት ኮርስ መጀመሪያ ላይ እንደተናገርኩት ቂራአት በዚህ በሁለት ወር ብቻ ይቀራል ማለት አይደለም። ምናልባት እኛም ምቾት የምናገኘው በዚች በሁለት ወር ስለሆነ ነው። አንደኛ ይህንን የምንታዩትን እነዚህ የምንታዩት ተማሪዎችን ለማቅራት ቦታ ይፈልጋል። አመቱን ሙሉ እናቅራ ብንል ቦታ የለንም። ከዛም አንጻር ሁለተኛ ተማሪዎች ናቸው፣ ትምህርት በየትምህርት ቤቱ ይሰራጫሉ። ከዛም አንጻር ያው ክረምት ላይ ሁሉም ከትምህርት እረፍት ስለሚሆን መድረሳዎቹም ስለሚዘጉ በዛ አጋጣሚ ለምን ተማሪዎች ሌላ ቦታ ይውላሉ? ለምን ወደ ዲናቸው አይመጡም? መድረሳ መጥተው ለምን ቂራአት አይቀሩም? በሚል በየአመቱ እያደረግነው ያለ ነገር ነው። አልሐምዱሊላ ከእቅዳችን በላይ ዘንድሮ ደስ የሚለው ወደ 325 ተማሪዎችን መዝግበን 300 የሚሆኑ ተማሪዎችን ዛሬ ላይ ለማስመረቅ በቅተናል። አልሐምዱሊላ ረቢል ዓለሚን ትልቅ ነገር ነው። እነዚህ ተማሪዎች በመሃል እየወጡ የቀሩትን የተማሩትን ያሰሙናል። በትክክል ክላስ ተዘጋጅቶላቸው ሰዓት ተጠብቆ እየተማሩ የነበሩ ተማሪዎች ናቸው። ሲማሩም የነበሩት ኮርሶች ወሳኝ የሆኑ በጣም አስፈላጊ የሆኑ ኮርሶችን እየወሰዱ ነበር። ከወሰዱት ኮርሶች መካከል ያው ቂራአት መሰል የሆነ ኮርስ ማለት ነው፣ አቂዳ ሲወስዱ ነበር፣ ሐዲስ ሲወስዱ ነበር፣ ፊቅህ ሲወስዱ ነበር፣ ተጅዊድ ቁርአን ተጅዊድ ሲወስዱ ነበር፣ አረበኛ ሉገቱል አረበያ ሲወስዱ ነበር። እነዚህ አምስት ኮርሱን ሲወስዱ ቆይተዋል ማለት ነው ለሁለት ወር። ከዛ ውስጥ ከወሰዱት ኮርሶች ውስጥ የሚያሰሙን ይሆናሉ። እንግዲህ ድርጅታችን ይህንን እየሰራ ነው። ከዚህም ውጭ ኡስታዝ ጠቅሰውታል፣ ሰዓትም ስለማይበቃ ነው እንጂ ብዙ የምንሰራቸው ስራዎች አሉ። ኢንሻአላህ በሌላም ፕሮግራም የምንገናኘው ወይም እየተገናኘን እያያችሁ ስለሆነ መንገሩ አያስፈልግም። ከጎናችን ለመቆም ሞክሩ። አብረን ተደጋግፈን ድርጅቱን አሳድገ ነው እንደዚህ አይነት ኸይር የበዛባቸውን ነገራቶች እንስራ እናፍራ ለማለት ወዳለሁኝ። በድጋሜ ይህንን ፕሮግራም ለመካፈል የመጣችሁ እንግዶቻችን በጠቅላላ ጀዛኩሙላሁ ኸይርን ማለት ወዳለሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላህ። ከዚህ በመቀጠል ኡስታዝ መሐመድ አብዱልቃድር የዕለቱን የምርቃን ፕሮግራም አስመልክቶ አጠር ያለ ዳዕዋ ወይም መልእክት ያስተላልፍልናል። ኡስታዝ መሐመድ አብዱልቃድር ፈልትፈል መሽኩረን ማእጁራ መሐመድ። ብስሚላህ ረሕማን ረሒም። አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ልአተማን ልአክመላን ዓላ ኸይር ኸልቅላህ ሙሐመድ ብን ዓብድላህ ወዓላ አሊሂ ወአስሓቢሂ ወመን ዋላህ አማ በዕድ። أحبتي في الله، أحييكم بتحية الإسلام وتحية أهل الجنة في الجنة، ألا وهي سلام الله عليكم ورحمته وبركاته. أولاً أشكر جميع المحاضرين زيه تقدماتشو أباتوش تمراكيوش ويمن مؤناتوش ይህንን ፕሮግራም ያዘጋጃችሁ ጀምዕያዎችም እናንተን ማመስገን እፈልጋለሁ። በመቀጠል አላሁ ተባረከ ወተዓላ ለዚህ ነገር ስለወፈቀን ሁላችንም አልሐምዱሊላህ ረብል ዓለሚን ልንል ይገባል። እንጥላቀ ምን ሃዛ ከዚህ በመነሳት ይህ ጀምዕያ በተለያዩ ኡስታዞች፣ በተለያዩ መድረኮች፣ በተለያዩ ሚዲያዎች ስራውን የማስተዋወቅ ለሰዎች የመግለጽ ስራ ይሰራል። ነገር ግን ስራቸው ራሱ ትልቅ ማሳያ ነው። ሆጂ ኒሳኒ ኦፉማሁ ማለከተ ሀኒማ አገርሲሴት ስራቸው ጥሩ ማሳያ ነው። በዚህ በኢስላማዊ ተርቢያ ላይ ትልቅ ድርሻ አላቸው። በተማሪዎች
በየአመቱ ተርቢያ የሚሰጡት የክረምት ኮርስ ላይ ልጆች አልባሌ ቦታ እንዳይውሉ የሚያደርጉበት ትልቅ የሆነ ፕሮግራም አላቸው። ከዛ ከፕሮግራማቸው ለዛሬ እዚህ የሰበሰበን አንድና ትልቁ ከሶስት መቶ የማያንሱ ልጆችን እስላማዊ ተርቢያ ሰጥተው ወላጆችን እያገዙ ነው ማለት ነው። በመሰረቱ አላህ ተባረከ ወተዓላ አንድን አማኝ ከዛ በኋላ ቤተሰቡን ከእሳት እንዲያድን አላህ ተባረከ ወተዓላ ያ አዩሃ ለዚነ አመኑ ተቁላሃ ቁ አንፉሰኩም ያ አዩሃ ለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ እናንተንም ቤተሰቦቻችሁን ከአሳማሚ እሳት እንድታድኑ የሚል መልእክት ለወላጆች አላሁ ተባረከ ወተዓላ ግልጽ በሆነ ቁርአን ላይ ያስተላልፏል። እናንተን ለማገዝ ወላጆችን ለማገዝ የራሳቸውን እስላማዊ ድርሻ ለመወጣት በክረምት ኮርስ ይህንን ትልቅ ዝግጅት ያዘጋጃሉ። ልጆችን በቀጥተኛው መንገድ ላይ በማስጓዝ ደረጃ የእናቶች ድርሻ ቀላል አይደለም። ኢማሙ አህመድ ኢብኑ ሐንበል ረዲየላሁ ተዓላ አንሁ እናታቸው ለብሉግ ስላልደረስኩኝ ከፈጅር በፊት ቀድማ ትነሳለች እናቴ ይላሉ። ከዛ በኋላ ውሃ ታሞቅልኛለች። ውሃ ካሞቀችልኝ በኋላ ቅዝቃዜ እንዳይነካኝ በሙቅ ውሃ ውዱ አድርጋለሁ። ወደ መስጂድ የሚወስደኝ አባት ስለሌለ የቲም ስለሆንኩኝ እስከ መስጂዱ ድረስ አብረውኝ ይሄዳሉ አሉ። ከዛ በኋላ መስጂድ ካስገባች በኋላ ትመለሳለች ወደ ቤት። فإذا بلغت مبلغ الرجال ወንዶች የሚደርሱበትን ብሉግ ስደርስ يا بني لجوهي لقد بلغت مبلغ الرجال ወንዶች የሚደርሱበትን ጉርምስና ደርሰሃልና انطلق ከዚህ አገር መሄድ አለብህ። የአላህን ተባረከ ወተዓላ እና የነቢዩ ዓለይሂ ሰላቱ ወሰላም ሚራት አልአንቢያእን ለመውሰድ ከዚህ አገር መንቀሳቀስ አለብህ አሉት። በዛ 15 ዓመት ወይም ደግሞ ከዛ አካባቢ የሚቀርብ ላይ እናታቸው ስንቅ አደረገችልኝ አሉ። ትንሽ የሆነ ውሃ መያዣ ላይ ወተት አድርጋ የተወሰኑ ቂጣዎችን አድርጋ አሳፈረችኝ አሉ ኢማሙ አህመድ ኢብኑ ሐንበል ኢማሙ ሱና። ከዛ በኋላ ረጅም አገራችን ረጅም ከተማዎችን ለሰላሳ ዓመት ተጉዘዋል። ዕልምን ፍለጋ ማለት ሐታ ሐመለ ሐታ አጀረ ነፍሰሁ ዐለ አልሐማሊ ራሱ ወዛደር ሆነው ለሶስት ቀን መንገድ የሚሄዱበትን ገንዘብ አጥተው ለሶስት ቀን ወዛደር ሆኖ ሰው ጋር እስከሰሩ ድረስ ማለት። ከዛ በኋላ የመን ሲደንሱ ኢማም ሰንዓኒ የሚባሉ የየመን ሙሐዲስ ይህ ጉዳይ ሲደርሳቸው ረሒመሁላሁ ተዓላ የተወሰኑ ብሮችን ለእሳቸው መስጠት ፈለጉ። ለኢማሙ አሕመድ ብን ሐንበል ቀስ ብለው ሰላት ከጨረሱ በኋላ መስጂድ ጥግ ላይ ጠብቀው በእጃቸው ሰጥወቱ። ኢማም ግን ይህንን ብር አልፈለጉም፣ መለሱላቸው። ቀን ቀን የቀን ስራ ይሰራሉ፣ ሌሊት እየከተቡ በሻማ ያድራሉ። ረበትሁ እሙ እናቱ ያሳደገቻቸው ታላቅ ኢማም ማለት ተርቢያችንን እንደዚህ በአማረ ሁኔታ ሴቶች ለማድረግ ዛሬ ምርቃት ስለመጣን አይደለም፣ አስረግጬ የምነግራችሁ ነገር ማለት አላሁ ተባረከ ወተዓላ ወአዕቡድ ረበከ ሐታ ያእቲየከል የቂን እስከ መጨረሻ ሞት እስኪመጣህ ድረስ ጌታህን ተገዛ፣ ጌታሽን ተገዢ ሒጃብ በማድረግ ዛሬ እንዳማረባችሁ ከተማም እንዲያምርባችሁ፣ ዛሬ ለምርቃት እንደዚህ እንዳማረባችሁ ሰርጋችሁም እስላማዊ ሊሆን ማለት ዛሬ ማሻ አላህ ነገ ደግሞ አዑዙ ቢላህ ሊሆን አይገባም። ያ አመተ አላህ ሊሆን አይገባም ማለት ነው። ከኛ የሚጠበቀው ቁንቁስ ሱለቹ ነመትህሙ አባ እትህሚ ሃደ እትህሚ
حتى البلوغ كم يدرسوا بنان تسرن يالو حتى البلوغ كم يدرسوا درس سجل جرنجت إن قابت أن تربيت برد إيان داندو سو تتأيات إنو ميهونو مالت يا قرآن سووش مهون نكاسبن كما جمرا من أليفها إلى يائها بدن بالنهون مالت مكنياتهم كفيل يا قرآن آية من ملكة كفيروا دمو يما من ملكة أيضا لنم يا أيها الذين آمنوا ادخلوا في السلم كافة قوتوا ما قوتوا تسينوا قبل يتشو مولوا لمولوا ولا الله نقبات عن لبن زاري إن أنت سوسمتوا عراتمتوا نجوج نجي تاريكن كالكي راتشو أسرى مست أمت اسكيدر ساتشو بيتشا كون علاماتشو ويم دمو الزيه بيتشا نجتا تربية يلم يعقوب عليه السلام وإذا حضر يعقوب الموت إذ قال لبنيه يا بني يعقوب عليه السلام لجوتش سب السبا مع كونهم أنبياء نبياتوش ناتشوكو يسو لجوتش نبياتوش ناتشو سيموت جن سب السبا تشو فقال يا بني ما تعبدون من بعدي كنيبها لمن إنه متجزوت نبي ناتشو ما الجبرتني يرو أن جرى آخر هذه لجنة المانسة تلك سونو كاني أمركو يوتانو إني كو ألتشلوم لجوكوت أجابب بني نمع يتأجب يلم أنت نهت أجابكو سيهتوك وفسيتو يوها لتاتيس تلالكو تشلوم كوان إنديه وسيا يدرقال إسان تكا إتريسي يزيه الله ولا جزاري إتشي بيتشانج كانت قفا متيتشو قرو إهتمام على ستنوم نجا كان قوديا دعام يدرقل لننجي دعاء ميادر قبل لجن أنفلقب بمسارته نقر قلت أكبارات الليلة أمة الإسلام بأكملها وأجملها إن دادتك علي تامو هالمالك يتامم ودمو قرآن وشفاؤه مدانيا وقرآن قرآن إننا نبب إنكرأ الناس كرى إننافز إننافز إنسرابت يا قرآن سون ديهون إننقراتشو نقر كنقود يا إيه زاري أفزو يتمرقو يالتمرقو ولا أجل ميسا فت ولا أجل دي إنكاس لانتي ميا ورا قمر ميقوات تتلجن داي هون مالت إسماعيل عليه السلام إبراهيم يكون ديه لا درقهن وبنو سيت أرو يا أبت افعل ما تؤمر وان ربي سيأدجي دلقي إلين جتو هجد وان ربي سيأمر الله يعززه النقر سرع لو اندي تنو متار دنيان دو يوم يا بالله بالله عيب بالما بتربيا يا دجلج لولاج ميسد او مال سال بتربيا يا دجلج لولاج يمسد او مال سال خاصه البنات لا تكونوا فتنه على الرجال بوندوش لا فتنه اتهونوا وناشدكم بالذي خلقكم فسواكم بالله متيقاتشو نجر سرقاتشون موتاتشون بالله تبارك وتعالى مانوال الا وهو القران ادربوا نجح كفلقاتشو مالت نجا يوم القيامة سلام موتات كفلقاتشو كأشرف الخلق صلى الله عليه وسلم فداه أبي وأمي كجو حوض موتات كفلقاتشو مالت لأنك أنه من شجر له يدستايك أنه يهزنيك أنه لأنك أنه من شجر له غفور الرحيم عيد اللم أهو غفور الرحيم نو نقرقر اندزه يتلفس فسا عقيدة يقبو ما فرسب عير الله عقيدة يونو قلي جراتي ووهندك إن يتهن جبان يتشو هلي مسلم اشتقل ليناتشو حتى يفارق العالم دنيا تليت واسكن به الدرس دنيا لا يسكن الدرس بتقل ليناتشو الناس والذين جاهدوا فينا لنهدينهم سبولنا إن الذاب الله من قال لي تقل يمي أدرقوا سوي كنفسياتو جمرو كمنافقو قار ككافرو قار كراساتو جاهل قر يمي أدرقوت نقر فاتهم من لم أصلا إيسو مجراهي تاؤن رفت راسو يتال حتى حياة الدنيوي بمرات راسو ألتشار من شدة نزعاته كذا كذي يالو قمر قوت تتاو ماله بزيه تتبات لي الناتوش لرشاتهم تودوا لجوج الله تبارك وتعالى لزيه نقر كنينوش
እዛ የሆነ ነገር ከሚጫወተው ወደዛ ወደዚህ ከሚያወዛውዘው ኳስ ቤታ ለሚያብደው ባላቶሊም በለው ጀምስ ቦንድም በለው ምንም በለው ለሚቆራረጠው አንተን መርጦ እዚህ ላመጣ አልሐምዱሊላህ ብለህ እናትና አባትህን እጅህን ስመህ ዑለማዎችህን ግንባራቸውን ስመህ ቂራአትህን ጀምር። ቁርአን ከጨረስክም የቁርአን መጨረሻ የዕልም መጀመሪያ ነው። ወስያዬ ለሁላችንም አላህ ፊት ቁመን የምንተጠይቀን የምንመልሰው መልስ እናዘጋጅ። ሰላሙ አለይኩም ወራህመቱላሂ ወበረካቱህ። ከዚህ በመቀጠል ሒዋር ይቀርባል። በተመራቂ ተማሪዎች በነ አቅሳ ግሩፕ ሒዋር የሚቀርብ ይሆናል። የነ አቅሳ ግሩፕ ወደ መድረክ በመምጣት ሒዋር እንድታቀርቡልን እንጋብዛችኋለን። አላሁ አክበር። በዚህ መልኩ እያሳዩን ነው። ከዚህ በመቀጠል ደግሞ ግጥም በመርድያ አህመድ ዑመር ይቀርብልናል። ሻማ አንድ የዒሉ ሻማ በትንሹ ለምልማ፣ እዩ ተመልከቱ አስተውሉትማ፣ በልቤ ጻፍኩትን በድምፅ ላሰማ፣ የሙፍቲ ዳውዶች ዒልም እያበራ፣ ይሄው በየአይነቱ ተማርን በተራ፣ የሻማው ጭላንጭል አድማሱን አሻግሮ፣ አራተኛ ዓመቱ ሆኖታል ዘንድሮ፣ ከፊቅህ ከተጅዊድ ተማርን በየአይነቱ፣ ምንም ሳንቀመጥ አለቀ ክረምቱ። ከሐዲስ መካከል ብዙ የሚወራው የነብዩ ቃል ነው አንጀት የሚበላው፣ የዚህ ክረምት ኮርስ ብቸኛ ውጤቱ ደምቆ መታየት ነው በዒልም ትምህርቱ። ከመካከላችን እንቢተኛ ሆኖ ነገና የዋለን የሚጸጸት ሆኖ፣ ከፊቅህም እንዲሁ ያቺ አዲስ ሶላት ነገ ትጠቅማለች ጎልቶ ለመታየት፣ ይቺን አዲስ ሶላት ጠንክሮ ለሰራት ነገ በአኺራ ታስገባለ ጀነት። ከቂዳ መካከል ሊወሰን አትሂድና ረቂድ፣ አንዱ በቀኝ ነው አንዱ በግራ ነው፣ ጥሩ ስራ ሰርቶ የሚጻፈው ማን ነው? ተጅዊድንም ቀራን ቁርአንን ለማንበብ በጣም ተጠንቅቀን የቁርአንን አደብ፣ ከቂርአት በፊት መኸራን ጠብቁ ቁርአንን ለመቅራት ሰዎች ተጠንቀቁ። ሙፍቲ ዳውዶችን አላህ ይመንዳቸው ከክፉ ከመጥፎ እሱ ይጠብቃቸው፣ ያቺ ትንሽ ሻማ በጣም ለምልማ፣ ይኸው ተመረቅን በሙስሊሙ ኡማ፣ ይኸው ተመረቅን በሙስሊሙ ኡማ። ኹጥባ በሳዲቅና በሙሐመድ ኸድር እንሰማለን ማለት ነው። ከነታን ሱዳን
በረቶታ ገና ራ ሳዲቅ ፊ መሐመድ ኸድር ኹጥባ ከኑልሄ ሰንታኒ ገረ ወልተጂ አከኑልፈን በረቶታ አፌራ አላሁ አክበር። أرأيتم فائدة إفشاء السلام بيننا؟ إنه
تؤدي إلى المحبة، والمحبة تؤدي إلى الإيمان، والإيمان سبب لدخول الجنة. إخوتي وأخواتي، أوصيكم ونفسي بتقوى الله وتطبيق ما تعلمناه بكل حذافيره، والسلام عليكم ورحمة الله وبركاته. ኡስታዞቻችንን ከልብ እናመሰግናቸዋለን። አላሁ አክበር፣ አላሁ አክበር። ከዚህ በመቀጠል ከፈስል አሊፍና ባ ተመራቂ ተማሪዎች ከአንድ እስከ ሶስት የወጡትን የሚሸልሙልን ኡስታዝ ሳኒ ኢብራሂምና ሼክ ሰዒድ አሕመድ። አንደኛ የወጣው ወንድማችን ሳዲቅ ኢብራሂም። ሳዲቅ ኢብራሂም አላሁ አክበር። ከፈስል አሊፍ አንደኛ የወጣው ወንድማችን ሳሊህ ኢብራሂም 99.2 በማምጣት ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ማሻአላህ፣ ማሻአላህ፣ ማሻአላህ። አላሁ አክበር፣ አላሁ አክበር። ሁለተኛው ሶፍዋን ኸድር 99% በማምጣት ሁለተኛ ወጥቷል። ሶፍዋን ኸድር። ሶስተኛ መሐመድ ናስር 98.8 በማምጣት ሶስተኛ ከኤ ክፍል። አላሁ አክበር፣ አላሁ አክበር። ሁላችሁም ተሸላሚዎች ናችሁ ኢንሻአላህ። አላሁ አክበር። እሺ፣ ሶፋን እዚሁ ሆና። እሺ ሳዲቅ፣ የት አለ ሳዲቅ? ሳዲቅ ና። መሐመድ ናስር ማሻአላህ። አላሁ አክበር፣ አላሁ አክበር። ከፈስል ባ ወይም ከቢ ክፍል ዑመር ኸድር 97 በማውጣት አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሁለተኛው ኻሊድ አደም። ኻሊድ አደም ከቢ ቡድን ሁለተኛ በመውጣት 91.6% በማምጣት ሁለተኛ። አላሁ አክበር። ሶስተኛ ሙክታር ጀማል 90.9 በማምጣት ከቢ ቡድን። አላሁ አክበር። ከቢ ክፍል። አላሁ አክበር፣ አላሁ አክበር። ሶስተኛው ሙክታር ጀማል። አላሁ አክበር፣ አላሁ አክበር። 99.62 በማምጣት ሰዒድ ዓሊ መሐመድ ሳዕዳ፣ አፍር ሳዕዳ ዓሊ መሐመድ ሳዕዳ ተማሪ ሳዕዳ ዓሊ መሐመድ ወደ መድረክ 99.6 ወይም በተወካይ በተወካይ ሳዕዳ ዓሊ በተወካይ 99.62 በማምጣት አንደኛ ወጣለች። ሁለተኛዋ ረሒማ ሰይድ፣ ረሒማ ሰይድ ሁለት ናቸው። ሁለተኛ የወጡ 99.6 ይጋራሉ። ረሒማ ሰይድ እና በድርያ መሐመድ። ረሒማና ሰይድ፣ ረሒማ ሰይድ በድርያ መሐመድ ተወካይ ይቀበሉላት። ማሻአላህ። አላሁ አክበር፣ አላሁ አክበር። አላሁ አክበር። ሶስተኛ ኹሉድ መሐመድ፣ ኹሉድ መሐመድ 99.4 በማምጣት ሶስተኛ ወታደር። ኹሉድ መሐመድ ተወካይ፣ ኹሉድ መሐመድ፣ ኹሉድ መሐመድ፣ ኹሉድ ተወካይ ላኪ፣ ኹሉድ። እሺ ከሓ፣ ከሓ ክፍል ሁለተኛ ረሒማ ሰይድና በድርያ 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 መሐመድ 99.6 በማምጣት ተወካይ ቀበላ በድርያ መሐመድ። ከጂም ክፍል፣ ከጂም ክፍል መርሐባ። እሺ አላሁ አክበር። በድርያ በድርያ መሐመድ 99.6 በማምጣት እሺ። ከሓ ክፍል፣ ከሓ ክፍል ኹሉድ፣ ኹሉድ መሐመድ Mm-hmm.
አልሐምዱሊላህ ሰላቱ ወሰላሙ አላ ረሱልላህ ሰለላሁ ዐለይሂ ወሰለም። በዛሬው ዕለት ሙፍቲ ዳውድ የበጎ አድራጎት ድርጅት እስከዛሬ ሲቀጥል የነበረውን የክረምት ኮርስ ለአራተኛ ዙር የተማሪዎች ምረቃን ፕሮግራም አድርገናል። አልሐምዱሊላህ ዛሬ ላይ እንግዲህ የተሳካ ያማረ የሆነ የተማሪዎች ምረቃን ያደረግነው በጣም ደስ የሚል ፕሮግራም ነበረ። ይህ ፕሮግራም ታሳቢነቱ ዋናው አላማው ተማሪዎች ክረምትን አልባሌ ቦታ እንዳይውሉ እንዳያሳልፉ በሚል ለአራተኛ ዙር የተደረገ ፕሮግራም ነው። ክረምት ላይ ተማሪዎችን በመሰብሰብ የዒልም ኮርስ እንሰጣለን። ዛሬ ላይ እንግዲህ የሰጠናቸውን ተማሪዎች ያስመረቅንበት ቀን ነው። እንግዲህ ፕሮግራሙ ያማረ የተዋበ ነበር። አልሐምዱሊላህ ረቢል ዓለሚን። ዘንድሮ ላይ ያስመረቅነው ተማሪዎች 300 የሚሆኑ ተማሪዎች ናቸው። ያው ወደ 325 ተማሪዎችን በመመዝገብ ያው ያቋረጡም ስለነበሩ 300 ተማሪዎችን ለማስመረቅ በቅተናል። ሲማሩ የነበሩት ኮርሶች የተለያዩ ኮርሶች ነበሩ። ያው ከአቂዳም፣ ከሐዲስም፣ ከፊቅህም፣ ከቁርአን ተጅዊድም የተለያዩ ኮርሶችን ወስደዋል ተማሪዎች። ደስ የሚል ነበር። እንግዲህ እንዳልኳችሁ ለአራተኛ ዙር ነው ይህንን ፕሮግራም ያካሄድ ነው። በዚህ ዘንድሮ ላይ ትንሽ ለየት የሚያደርግበት ያው ተማሪዎች በጣም ብዛት ነበራቸው። ከአለፉት አመታቶች ተማሪዎች በጣም ብዙ ተማሪዎች ነበሩ። እሱ ትልቅ ነገር ነው። ይህንንም ፕሮግራም ወይም ይህንን የክረምት ኮርስ ልናዘጋጅ የቻልንበት ዋናው አላማ ተማሪዎች ክረምት ላይ ያው እረፍት ስለሚሆኑ ከተለያዩ ትምህርትም እረፍት ስለሆኑ ይህን የእረፍት ፕሮግራማቸውን የተለያየ ቦታ ከሚያሳልፉ መስጊድ መጥተው ቂራትን በመቅራት ኮርሶቹን በመውሰድ የተለያዩ ጥቅሞችን ቢያገኙ በሚል ለቀጣይ የሚጠቅማቸውን የዲናቸውን ትምህርት እንዲቀስሙ በሚል አስበን ነው ይህንን ፕሮጀክት ቀርጸን በምንንቀሳቀስበት ሰዓት እንግዲህ የተለያዩ የሀገር ሽማግሌዎችም ያው ከጎናችን ሆነው አብሽሩ ይሉናል። ዛሬም ላይ በፕሮግራሙ ላይ የሀገር ሽማግሌዎች፣ የተለያዩ ትላልቅ መሻይኾች እንደዚሁም ዱዓቶች የተገኙበት ከመጅሊስም የመጅሊስ አመራሮች የተገኙበትና ከመንግስት አካላትም አንዳንድ ወንድሞች የመጡበት አጋጣሚ አለ። ትልቅ ደስ የሚል ሰፊ የሆነ ፕሮግራም ነበር። በፕሮግራሙ በጣም ተደስተናል። አልሐምዱሊላህ ረቢል ዓለሚን። ይህንን እቅድ ለማሳካት እንግዲህ ከጎናችን የነበራችሁ ወንድም እህቶች ጀዛኩም ላሁ ኸይረን እንላለን። ላደረጋችሁልን ትብብር አላህ ይርዳችሁ፣ አላህ ያግዛችሁ እያልኩኝ ያው ቀጣይም ላይ የሚቀጥል ይሆናል ፕሮግራሙ። ለቀጣይ ፕሮጀክታችንም ከጎናችን እንድትቆሙ የሚል በድርጅቱ ስም ጥሪ አስተላልፋለሁ። ላደረጋችሁልን ትብብር በድርጅቱ ስም ማመስገን እወዳለሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረህመቱላሂ ወበረካቱህ።